ሰላም ጤና ይስጥልኝ ውድ የሊሲያ ቤተሰቦች እንደምን አላችሁ? ዛሬ ከስነ ልቦና ባለሙያዎች ጋር የሚኖረን ውይይት ይሆናል። በዚህ ፕሮግራም ላይ ይዘንላችሁ የቀረብነው ስለ አሉታዊ አስተሳሰብ ነው። እኔ ቢኒያም ነኝ፣ ባልደረባዬ ካሳሁን ማቆኝ ይሆናል። እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንግዲህ በመጀመሪያ ደረጃ ስለ አሉታዊ አስተሳሰብ ምንነት አብራራላችኋለሁ። ቀጥሎ ስለ አሉታዊ አስተሳሰቦች አይነቶች አሉ ምንድናቸው የሚሉትን እናያለን። በሚቀጥለው ደግሞ ኬዞቹን ምክንያቶቹ ምንድናቸው ስላሉት ለአሉታዊ አስተሳሰብ መንስኤ የሚሆኑት ምንድናቸው የሚሉትና ኢፌክቶቹ ተጽዕኖዎቹን ባልደረባዬ ካሳሁን በዝርዝር ያቀርባቸዋል። መጨረሻ ላይ ከዚህ አሉታዊ አስተሳሰቦች ከነዚህ ኔጌቲቭ ቲንኪንግ ነገሮች እንዴት መውጣት የምንችልባቸው መንገዶች ደግሞ እኔም አቀርብላችኋለሁ። ባልደረባዬ ካሳሁንም ተጨማሪ ይኖረዋል ማለት ነው። በመጀመሪያ ስለ አሉታዊ አስተሳሰብ ምን ማለት ነው የሚለውን እናያለን። አሉታዊ አስተሳሰብ ማለት በህይወታችን ከሚያጋጥሙን ነገሮች እያንዳንዱ ነገሮች አሉታዊ ነገር ብቻ መርጠን ስለዛ ነገር ስላልተሳካው ነገር ሊሆን ይችላል ስለ መጥፎ ነገር ብቻ በተደጋጋሚ ማሰብ ያ አሉታዊ አስተሳሰብ እንለዋለን። በነገራችን ላይ አብዛኛው ሰው አሉታዊ አስተሳሰብ ተጠቂ ነው ወይም ማለትም አብዛኛው ሰው ላይ አሉታዊ አስተሳሰብ አለ። ማንም ከአሉታዊ አስተሳሰብ ይጸዳ ለማግኘት ከባድ ነው እና በተለይ ደግሞ ዲፕሬሽን ለአንዛይቲ የተጋለጡ ሰዎች ሞር ለኔጌቲቭ ቲንኪንግ የተጋለጡ ናቸው። ይህ ማለት ግን ዲፕሬሽን አለበት ማለት አንድ ሰው አሉታዊ አስተሳሰብ ሙሉ ለሙሉ አለበት ማለት አይደለም። በተቃራኒው ደግሞ አሉታዊ አስተሳሰብ ያለባቸው በሙሉ ለዲፕሬሽን የተጋለጡ ነው ማለት ደግሞ አይደለም። በሁለቱም አንጻር ማየት እንችላለን። ቢኒያም አመሰግናለሁ። እኔ ካሳሁን ታደለ እባላለሁ። በሊሲያ ውስጥ የስነ ልቦና አማካሪ ሆኜ ነው እየሰራ ያለሁት። ዛሬ ደግሞ ልንነጋገርበት ያሰብነው ርዕስ የጨለምተኝነት አስተሳሰብ ወይንም ደግሞ ኔጌቲቭ ቲንኪንግ የምንለውን ይሆናል ማለት ነው። ቢኒያም ትርጉሙን በአብዛኛው ገልጾታል። ለመጨመር ያክል ጨለምተኝነት አስተሳሰብ ስንል ሰዎች በህይወታቸው በሚያጋጥማቸው ሊሆን ይችላል፣ ከሰዎች ጋር ባላቸው ቅርርብ ሊሆን ይችላል፣ በብዙ ነገሮች ላይ ሊሆን ይችላል። የሚያስቡት አስተሳሰብ አሉታዊ ሲሆን፣ አሉታዊ ስንል መልካም ነገሩን ሳይሆን መጥፎውን ብቻና የጥሩ ነገር ተቃራኒውን ብቻ እያሰቡ በሚጓዙበት ሰዓት የጨለምተኝነት አስተሳሰብ ውስጥ ገብተዋል ወይም ደግሞ ጨለምተኝነት ብለን እንጠራዋለን ማለት ነው። እነዚህም ነገሮች ደግሞ እያደጉና እየባሱ የተለመዱ ሲመጡ ወደ ጭንቀት፣ ወደ ድብርትና ወደ ተለያዩ ነገሮች ሊያድጉ ይችላሉ ማለት ነው። ስለዚህ የጨለምተኝነት አስተሳሰብ ወይም ኔጌቲቭ ቲንኪንግ ስንል ለነገሮች ሁሉ መጥፎውን ነገር ብቻ ያጋጥመናል ብለው በሚያምኑበት ሰዓት ይሆናል ማለት ነው ጨለምተኝነት አስተሳሰብ ብለን የምንጠራው ማለት ነው። ይህንን ካልን እስቲ ምን አይነት የጨለምተኝነት አስተሳሰቦች አሉ የሚለውን ደግሞ እስቲ ቢኒያም ይነግረናል። ወደሱ ነው። በዚህ በተጨማሪ እስቲ ኮመን ታይፖቹ ምንድን ናቸው፣ የአሉታዊ አስተሳሰቦች አይነቶች ምንድን ናቸው የሚለው ደግሞ እናያለን። የመጀመሪያው ፊልተሪንግ ይባላል። ፊልተሪንግ ማለት ከተፈጠረው ሁኔታ ከቀን ውሏችን ሊሆን ይችላል ወይም ደግሞ ከሰማነው፣ ካየነው፣ ካደረግነው ነገር ኔጌቲቭን ብቻ አጣርተን ያቺን ነገር ኔጌቲቭዋን አጉልተን ማግኒፋይ አድርገን ስለዛ ነገር ብቻ ማሰብ ፊልተሪንግ ይባላል። ፊልተሪንግ ስናደርግ ሌላ ምን ይፈጠራል? ፖዚቲቭን በጣም እናሳንሰዋለን። የመጀመሪያው ኔጌቲቭ ታይፕ ፊልተሪንግ ይባላል። ሁለተኛው ደግሞ ካታስትሮፋይዚንግ ይባላል። ካታስትሮፋይዚንግ ደግሞ የምንለው ልክ የሆነ ነገር ሀፕን ሲሆን የተፈጠረ ነገር አለ። ያን ነገር መጥፎ ከሆነ መጥፎ ነገር እኛ ላይ ሲፈጠር እናስባለን። የሆነ አደጋ ደርሶ ከሆነ አደጋው እኛ ላይ ሲፈጠር፣ የሆነ ሰው ፌል አድርጎ ከሆነ ያ ፌል ማድረጉ እኛ ላይ ሲፈጠር ኢማጅን እናደርጋለን። በተቃራኒው ደግሞ ሚኒማይዝ እናደርጋለን። ለምሳሌ የሆነ ሰው በጣም ሰክሰስ ሆኖ ከሆነ እኛ ደግሞ መቼም ያንን ነገር መሆን አንችልም ብለን ወደ ማሰብ በአእምሯችን ኢማጂን ወደ ማድረግ እንደርስና ወደ ማመን እንመጣለን። ይሄ ካታስትሮፋይዚንግ ይባላል። ሌላው ደግሞ ኦቨር ጀነራላይዜሽን ነው። ይሄ ደግሞ ማለት ለምሳሌ በህይወታችን ነገር ተፈጠረ፣ የሆነ ክስተት ወይም ደግሞ ኔጌቲቭ ነገር ተፈጠረ። ከዛ ምንድነው የምናስበው? ወደፊትም ይሄ ነገር ሁሌ ሲፈጠር ልናይ እንችላለን። በቃ እንደሚፈጠር እናምናለን ማለት ነው። ኦር አንድ ሰው ሲሳሳት እናይና ወይ ሲሰርቅ ወይ ሲያጠፋ እናይና ያንን ሰው ሁልጊዜ እንደዛ አይነት ሰው አድርገን እንስለዋለን፣ ጀነራላይዝ እናደርገዋለን። በተጨማሪ ደግሞ በሪሌሽንሺፕ ብናየው ለምሳሌ በሪሌሽንሺፕ የሆኑና ሰዎች ይለያያሉ፣ መለየት ያለ ነውና ከዛ ሁልጊዜ ሴቷ ወንዶችን ሁልጊዜ እንደ ልጁ አድርጋ ልትስል ትችላለች። ወንዶች በቃ ውሸታም ናቸው፣ ወንዶች ሁሉም እንደዚህ ናቸው ብላ ልታስብ ትችላለች። በተመሳሳይ ደግሞ
ወንዱም ሴቷን እንደዛው ሊያስባት ይችላል እና ይሄ ጀነራላይዝ ያደርጋል ማለት ነው። ሌላው ጃምፒንግ ቱ ኮንክሉዥን ነው። ይሄ ማለት ሰዎች ሳይናገሩ ሳያወሩ ግን የሰዎችን ስሜትና አስተሳሰብ እንደምናውቅ አድርገን እናስባለን። ይሄ ምን ያደርገናል? ሰዎች ምንም ሳያደርጉ እንደመድማለን ማለት ነው። ለምሳሌ አንድ ሰው መንገድ ላይ የሄደ ጓደኛችን ሊሆን ይችላል፣ ሰላም ሳይለን አለፈ እንበልና ምናልባት ሌላ ሀሳብ ውስጥ ገብቶ ሊሆን ይችላል ያ ሰውዬ ሰላም ሳይለን ያለፈው። እኛ ምን እናስብ እንችላለን? በቃ በጣም ደብሬዋለሁ ማለት ነው፣ ወይ ደግሞ ስለኔ መጥፎ ነገር ሰምቷል ማለት ነው ብለን አይምሮን እንዳነበበ ሰው አድርገን ራሳችንን እያሳመንን ወደ ድምዳሜ ላይ መድረስ ማለት ነው። ሌላው ፐርሰናላይዜሽን ነው። ፐርሰናላይዜሽን የምንለው የሚፈጠሩትን ጥፋቶች በሙሉ ወደ ራሳችን ማምጣት ነው። በእኔ ምክንያት ነው እንደዚህ ሆነው፣ ቤተሰቤ የተበጠበጠው በእኔ ምክንያት ነው፣ እኔ ባልወለድ ኖሮ ቤተሰቤ አይበተንም ነበር እና በጓደኝነትም በእኔ ምክንያት ነው የተለያየ ነው። እያንዳንዱን ጥፋት ወደ ራስ ማምጣት ፐርሰናላይዜሽን ይባላል። ሌላው ብሌሚንግ ነው። ብሌሚንግ ራስን መውቀስ ሊሆን ይችላል፣ ሌሎችን መውቀስ ሊሆን ይችላል። ራስን መውቀስ ሲሆን ከፐርሰናላይዜሽን ጋር የሚያመሳስለው ነገር አለ። ብሌሚንግን ወደ ራስ እናመጣው ሰዎችን ጥፋት በሙሉ ወደ ራስ ማምጣት፣ በእኔ ምክንያት ነው ብሎ ማሰብ ማለት ነው። ወደ ሰዎች ደግሞ ስናደርገው የራሳችንን ጥፋት ወይም በራሳችን ላይ የተፈጠሩ አሉታዊ ነገሮች በሙሉ ውድቀቶች ሊሆኑ ይችላሉ፣ ሰዎች ላይ ማላከክ ማለት ነው። መውቀስ ሰዎችን ብሌሚንግ እንለዋለን። ሌላው ግሎባል ሌብሊንግ አለ። ግሎባል ሌብሊንግ ደግሞ የምንለው ለምሳሌ መፈረጅ ማለት ነው። ልክ የሆነ ራስንና ሰዎችን መፈረጅ ሊሆን ይችላል። ለምሳሌ እኛ በሆነ ጊዜ ላይሳካልን ይችላል በሆነ በላይፍ አጋጣሚና ምን እንላለን? በቃ እኛ ማይሳካልን ሰዎች ነን፣ ወይም እኔ ማይሳካልኝ ሰው ነኝ፣ እኔ በቃ ለዚህ አልተፈጠርኩም ብለን ራሳችንን ሌብል እናደርጋለን። ሌላውንም ደግሞ እናይና በቃ ይህ ሰውዬ እንደዚህ ነው፣ ክፉ ነው፣ ይህ ሰውዬ መጥፎ ነው። በአንድ ጥፋት ሊሆን ይችላል። አንድ ጥፋት አይተንበት ያንን ሰው በቃ እንደመድሟለን፣ ሌብል እናደርገዋለን ማለት ነው። በመጨረሻው ኦልዌይስ ቢንግ ራይት ነው። ይሄ ደግሞ ምንድነው? ከሰዎች ጋር በሚኖረን ንግግር፣ ግንኙነት ሊሆን ይችላል ሁልጊዜ እኛ ትክክል እንደሆን ማሰብ ነው። በቃ የሰው ሀሳብ በምንም አይነት መንገድ ከኛ ሀሳብ እንደሚበልጥ አናምንም። እኛ ብቻ ነን ትክክል ብለን ነው የምናምነው እና ይሄ ብዙ ጊዜ በግንኙነት ወቅት ላይ በጣም ትልቅ ተጽዕኖ ይፈጥራል። እንግዲህ እነዚህ ብዙ ናቸው። ከብዙዎቹ በጥቂቱ ነው ኮመንት ታይፖችን የአሉታዊ አስተሳሰብ ከፍለን ያየናቸው። ቀጥሎ ደግሞ ባልደረባዬ ካሳሁን ስለ ኬዙና ኢፌክቱ እሱ በጥልቀት ያስረዳናል። ግናለሁ ቢኒያም በድጋሚ የጨለምተኝነት አስተሳሰብ ምክንያቱ ምንድነው፣ የሚከሰትበት ምክንያቱ ምንድነው የሚለውን ነገር ስንመለከት የጨለምተኝነት አስተሳሰብ የሚመጣባቸው ብዙ ምክንያቶች ሊኖሩ ይችላሉ፣ ግን በጥቂቱ ለመመልከት እንሞክራለን። እኛ የመጀመሪያው የሚሆነው ልጆችም ሊሆኑ ይችላሉ፣ ሰዎችም ሊሆኑ ይችላሉ። ማንኛውም ሰው በልጅነት ጊዜ ወይም ደግሞ በፓስት ኤክስፒሪየንሱ በፊት ልምዱ ጥሩ ያልሆነ ልጅነት ሊሆን ይችላል፣ ጥሩ ያልሆነ ቤተሰብ ውስጥ የሚያድግ ከሆነ ወይም ደግሞ ጥሩ ነገር አጋጥሞት የማያውቅ ከሆነ ሙሉ ሀሳብ ወዴት ይሄዳል ማለት ነው። ነገሮች ሁሉ መጥፎ እንደሆኑ እየተቀበለና እያመነ ይመጣል። ወደፊት እያደገም ሲመጣ ብዙ ነገሮችን የሚጠብቀው ከመጥፎ ነገር አንጻር ነው እንጂ መልካም የሆነውን ነገር እያሰበና እሱን እየተመለከተ አይቀጥልም ማለት ነው። ስለዚህ በፊት ልምዳችን በጥሩ መንገድ ያላለፈ ከሆነ ወደ ኔጌቲቭ ቲንኪንግ ልንገባ እንችላለን፣ ወይ ደግሞ ወደ ጨለምተኝነት አስተሳሰብ ልንገባ እንችላለን ማለት ነው። ሌላኛው ደግሞ ትራውማ የምንለው ወይም ደግሞ በጣም ትልቅ ቁስል ብለን የምናወራው ቁስል ስንል ሰዎች በህይወታቸው የሚያጋጥሟቸው ብዙ አጋጣሚዎች አሉ እና በነዛ አጋጣሚዎች መካከል ይህን ሀሳባቸውን የሚያስቀይር ወደ መጥፎ ሀሳብ የሚያስቀይር ቁስል ገጥሟቸው ከነበረ ያንን ነገር ላለመልቀቅ ወይም ደግሞ ጭንቅላታቸው ያንን ነገር መርሳት የሚያቅተውና መቀበል የሚያቅተው ከሆነ ወደዚህ ወደ ኔጌቲቭ ቲንኪንግ ሊገቡ ይችላሉ ማለት ነው። ሌላኛው ደግሞ አቢዩዝ መደረግ ወይም ደግሞ በጭቆና ውስጥ ማደግ፣ ይሄ ቤተሰብ በትክክል ሳይዛቸው ወይም ደግሞ ማድረግ ያለበትን ነገር ሳያደርግላቸው ከቀረና ብዙ የጭቆና ነገር በህይወታቸው ያጋጠማቸው ሰዎች ከሆኑ ሁሌም ቢሆን ኤክስፔክት የሚያደርጉት ወይም ደግሞ የሚጠብቁት መጥፎን ነገር ይሆናል ማለት ነው። በዚህ ምክንያትም ወደዚህ ሊገቡ ይችላሉ። ሌላኛው ደግሞ ብቸኝነት መልመድ፣
ከቤተሰብ ጋር ያላችሁ ቅርርብ በጣም ያነሰና የላላ ከሆነ ብቸኝነትን የሚያበዙ ከሆነ ከሰዎች ጋር ተገናኝተው ማውራት መጫወት እንዲሁም ደግሞ ሰው ወደ ተሰበሰበበት ቦታ ለትንሽ ደቂቃ የሚሆን ለምንም ተጠጋ ብለው ማዋራት የማይችሉ ከሆነና ያን ነገር ብቸኝነታቸውን ከለመዱት ወደዚህ ወደ ኔጌቲቭ ቲንኪንጉ ወደ መግባት ይመጣሉ ማለት ነው። ሌላኛው ደግሞ ሀዘን ነው ወይም ደግሞ ሳድነስ የምንለው። ሳድነስ ፎር ዘ ሎንግ ፔሪድ ኦፍ ታይም በሚቆይበት ሰዓት ወይም ደግሞ ሀዘናችንን ለረጅም ጊዜ ይዘን የምንቀመጥ ከሆነ ወደዚህ ወደ ኔጌቲቭ ቲንኪንግ ወይ ደግሞ ወደ ጨለምተኝነት አስተሳሰቡ እየገባን እንመጣለን ማለት ነው። በጥቂቱ ይህንን ካልን ምንድን ነው ምን ሊከሰት ይችላል ወይም ደግሞ ይሄ እነዚህ ነገሮች ኢፌክታቸው ምንድን ነው የሚለውን ነገር ስንመለከት የመጀመሪያው ያው በትንሹ ራስ ምታት ይኖረዋል። ራስ ምታት ስንል ሰዎች ያንን ሀሳብ መውጣት ስለማይችሉ ወይም ደግሞ ከኔጌቲቭ ቲንኪንግ ወይም ደግሞ ከጨለምተኝነት አስተሳሰቡ የተሻለ ነገር ይመጣል ብለው ስለማያስቡ በተለያዩ ነገሮች ላይ ማለት ነው እሱ ስለሚያስጨንቃቸው ወደ ራስ ምታቱ ሊገቡ ይችላሉ ማለት ነው። ሌላኛው ደግሞ መስሎቻችን ወይም ደግሞ መገጣጠሚያዎቻችን ሊሆኑ ይችላሉ ወደ መኮማተር ይመጣሉ። ጭንቅላታችንን ቢሆን አክቲቭ የመሆን አቅሙ እያነሰ ስለሚመጣ አንድ አስተሳሰብ ላይ ብቻ ፊክሴትድ ሆነን ስለምንቀር ከዛ ሀሳብ ስለማንወጣ ምን እያለ ይመጣል ማለት ነው። እየተኮማተረ ድካም እንዲሰማን ምንም ሳንሰራ ድካም እንዲሰማን ነገሮችን ለማድረግ ስንነሳ የድብርት ስሜት መያዙ የሚባሉት ነገሮች እየተከሰቱ ይመጣሉ ማለት ነው። ከዚህም የባሰ ደግሞ ሲሆን ወደ ፐርሰናሊቲ ዲስኦርደርም ሊያመራ ይችላል። ያ ማለት ማንነትን እስከ ማጣትና ወደ ትልቅ በሽታ ውስጥ ሊከተን ይችላል ማለት ነው። ሌላኛው ደግሞ ወደ ድብርት ወይም ደግሞ ድባቴ ወደምንለው ያ ማለት ነገሮች በትንሽ ነገሮች ስንደሰት የነበረው ነገር በሙሉ ይጠፋና በፊት ስንሰራቸው የነበሩ ነገሮች ወደ መክበድ ይሄዳሉ። በትንሽ ነገር መሳቅ መቀለል ሊያቅተን ይችላል። መስራት የምንችላቸው ነገሮች በሙሉ የመስራት ስሜታችን እየቀነሰና እየወረደ ይመጣል ማለት ነው። ሌላኛው ደግሞ አንዛይቲ ነው ወይም ደግሞ ጭንቀት የምንለው ወደ ጭንቀት ውስጥ እንድንገባ መፍትሄ ማግኘት ማንችል ስለሚመስለን በአብዛኛው ጊዜ ወይም ደግሞ ጥሩን ነገር መመልከት እያቃተን ስለሚመጣ ወደ ጭንቀት ውስጥ እንገባለን ማለት ነው። አንዳንድ ሰዎች ይህንን ነገር ለሰው ስለማይናገሩ ወይም ደግሞ ሰውን ስለማያማክሩ ወደ እነዚህ አይነት ነገሮች ሊገቡ ይችላሉ። ስለዚህ በጣም ብዙ ነገር ሊያጋጥም ይችላል። ከዚህም በተጨማሪ ጭንቅላታችን ሰረብለም የሚባለው ፓርት ላይ በጣም ስሎ ዳውን እየሆነ ይመጣል። በዚህ በኔጌቲቭ ቲንኪንግ ብቻ ተይዘን የምንቀመጥ ከሆነ ስሎ ዳውን እየሆነ ይመጣል ሰረብለም። ያ ማለት ሰዎች መፍትሄ ወይም ደግሞ ነገሮችን ለመፍታት የሚያደርጉበት አቅማቸው እየወረደ ይመጣል ማለት ነው። ያ ማለት ችግሩ ተጠራቅሞ ይቀመጣል እንጂ መፍትሄ አይፈለግለትም ማለት። ያ ደግሞ አእምሯችንን ክሬቲቭ የመሆን አቅሙን ብልሃት ወይም ደግሞ መፍትሄ የማምጣት መጠኑን እያወረደና እየቀነሰብን ይመጣል ማለት ነው። ከብዙ በጥቂቱ እነዚህን ይመስላሉ። እስቲ ምን ያህል መፍትሄዎች ሊኖሩ ይችላሉ የሚሉትን ደግሞ እስቲ ከቢኒያም ጋር እንነጋገር። እኔ ቀጥዬ ወደ መፍትሄዎቹ ታዲያ ምንድን ናቸው የሚሉትን እናወራለን። የመጀመሪያው መፍትሄ የሚሆነው ጥሩ ነገርን መርጦ ማየት። ለምሳሌ ቅድም ፊልተሪንግ ላይ መጥፎን ነገር ብቻ ነው አጣርተን ወስደን የምናስበው እና ይሄኛው ላይ ግን ሲሆን ጥሩ ነገርም አለ። በእያንዳንዱ ህይወታችን ውስጥ ጥሩ ነገሮችም አሉ። እነዛን ነገሮች ማውጣት ነቅሰን አውጥተን ስለዛም ነገሮች ማሰብ። ስለዚህ ጥሩ ነገርን ከሁኔታዎች ጥሩ ነገርን መርጠን ማየት አንደኛው መፍትሄ ነው። ሁለተኛው ደግሞ መጠየቅ ሀሳቡ። አሁን ኔጌቲቭ ሀሳብ አይምሯችን ላይ ሲመጣ ለምንድን ነው የመጣው? እንዴት መጣ? ምን አይነት መልእክት ሊነግረኝ ነው የመጣው? ትክክል ነው ወይ ይሄ ሀሳብ ብለን ሀሳቡን መጠየቅ። ዝም ብለን እንደመጣ አይምሯችን ውስጥ የምናስገባው ከሆነ ለኔጌቲቭ አስተሳሰብ በጣም ተጠቂዎች እየሆነን እንመጣለን ማለት ነው። ሶስተኛ ደግሞ ማውራት፣ ከጓደኞቻችን ጋር በጣም ከምንወዳቸው ከምንቀርባቸው ሰዎች ጋር ማውራት። እንደዚህ ያሰብኩ ነው፣ እንደዚህ የተሰማኝ ነው፣ ትክክል ነኝ ወይ? ምን ታስባለህ? ምን ታስቢያለሽ? ማውራት በተለይ በጣም ብዙ አይነተኛ ሚናዎች ስላሉት ማለት ነው። ሌላው ደግሞ ለምሳሌ ለሰዎች ጥሩ ነገር ማድረግ፣ ሰዎች ላይ ደስታ መፍጠር፣ መርዳት ሊሆን ይችላል፣ ተስፋ መስጠት፣ ማናገር፣ ማጽናናት ሊሆን ይችላል። እነዚህን በምናደርግበት ጊዜ ፖዚቲቭ አይምሯችን ይዳብራል። ይህ ፖዚቲቭ ሀሳባችን እና ኔጌቲቭ አሉታዊን አስተሳሰብ ለመዋጋት ለመጋፈጥ ኃይል ይሰጠናል ማለት ነው። ሌላው ደግሞ ለምሳሌ ጀጅመንት፣ መፍረድን መተው።
ከፍርድ ነፃ መውጣት ሁለት አይነት ነው። አንደኛው ራሳችን ላይ የምንፈርደውን ነገር መቀነስ አለብን። ሁለተኛው ሰዎች ላይ የምንፈርደውን ነገር መቀነስ አለብን። ስለዚህ ከመፍረድ ይልቅ አንደርስታንድ ለማድረግ መሞከር ራሳችንንም ሰዎችንም ማለት ነው። ይሄ በጣም አሉታዊ አስተሳሰብን ለመቀነስ አይነተኛ ሚና ይጫወትናል ማለት ነው። ሌላ ደግሞ ማመስገን መለማመድ፣ ግራቲቲዩድ የምንለው ማለት ነው። ለሚደረግልን ነገር ማመስገን፣ ፈጣሪን ማመስገን፣ ራሳችንን ማመስገን፣ ሰዎችን ማመስገን፣ ቤተሰቦቻችንን ማመስገን፣ እያንዳንዱን ጓደኞቻችንን ማመስገን። ምስጋናን በተለማመድን ቁጥር ኔጌቲቭ ሀሳባችንን የማሸነፍ አቅማችን ይጨምርናል። ስለዚህ ይህንን ቪዲዮ ወዳችሁ ፈቅዳችሁ ስለምትከታተሉ እኔም አመሰግናለሁ። ሌላው ደግሞ የመጨረሻው እንትን ማድረግ ነው። ይህ ኔጌቲቭ ሀሳቦችን ሊስት አድርጎ መጻፍ መጀመሪያ ማለት ነው። ዝም ብለን አይምሯችን ላይ ከማመላለስ መጻፍ፣ እነዛን ከጻፍን በኋላ ቻሌንጅ ማድረግ፣ የጻፍናቸውን ኔጌቲቭ አስተሳሰቦች የእውነት ትክክል ናቸው ወይ ብለን ቻሌንጅ ማድረግ፣ መጻፍ በጣም ትልቅ አይነተኛ ሚና ይጫወትልናል ማለት ነው። እና እንግዲህ እስካሁን የነበረን ቆይታ ይህንን ይመስላል። ባልደረቤ ካሳሁን ተጨማሪ ስለ መፍትሄዎቹ ተጨማሪ የሚነግረን ነገር ይኖራል። ቀጥሎ ወደ እሱ እሄዳለሁ ማለት ነው። አብዛኛውን ብለዋል ቢኒያም። ለመጨመር ያክል ግን ለዚያ ነገሮች በሚያጋጥሙን ሰዓት ወይም ደግሞ እንደ መፍትሄ የምንወስዳቸውን ነገሮች መጀመሪያ ላይ ሰውነታችን የሚሰጠን ስሜቶች ማዳመጥ፣ ማለት እነዚህ ኔጌቲቭ ቲንኪንጎች በሚከሰቱበት ሰዓት ልክ ቀደም ተባብለን ነበር፣ ራስ ምታት ሊከሰት ይችላል ወይም ደግሞ ሰውነታችን የመኮማተር ስሜት ይኖረዋል እና ይህን ነገር ጥብቅ አድርገን የሚይዘው ከሆነ ወደ ተለያየ ችግር እንደሚያመጣብን ተነጋግረናል። እና ልክ እነዚህ ነገሮች በሚሆኑበት ሰዓት ራስ ምታት ስሜት ሲኖረው፣ የመድከም ስሜት ሲኖረው፣ ቴንሽን ሲበዛና ፔን ሲኖረው ወይም ህመም በሚኖርበት ሰዓት ወደ ሀሳቡ እዛው መያዝ ሳይሆን የተለየ ነገር ለመስራት መሞከር። ያ ማለት ሀሳቡን ትቶ ፍሪ ሆናለሁ ማለት አይደለም። ነገር ግን ሀሳቡን የሚያስቀይር የተለየ አዲስ ነገር ለመስራት ሞከር። ፊልም ማየት ሊሆን ይችላል፣ መጽሐፍም ሊሆን ይችላል። ነገር ግን ከዛ ሀሳብ ዲስትራክት ሊያደርገን የሚችልን ነገር በምንሰራበት ሰዓት ያ ጭንቅላታችን ወደ ስራው ላይ ትኩረት ለማድረግ እየሞከረ ስራውን በምንቀጥልበት ሰዓት ሀሳባችን ወደዛ ሄዳል ማለት ነው። ስለዚህ ልክ በመጀመሪያ የሰውነታችንን ስሜቶች በሚሰማን ሰዓት ለማዳመጥ መሞከር ማለት ነው። እንደ ሁለተኛ ነገር ደግሞ የማይንድፉልነስ ወይም ደግሞ ንቃተ ህሊናችንን ኮንሽስ ለመሆን መሞከር ማለት ነው። ንቁ ለመሆን መሞከር፣ ለነገሮች ያለን አመለካከት በሙሉ አንድ ፐርስፔክቲቭ ላይ መቀመጥ ብቻ እንደሌለበት ማሰብ ይኖርብናል ማለት ነው። ምክንያቱም ሰዎች የተለያየ ብዙን ሀሳብ ይኖራቸዋል። እያንዳንዱ ሰው ደግሞ ከአንዱ ሰው አንደኛው ሰው የተለየ ስለሆነ እነዛን ነገሮች ለማስተካከል ምንችልና ምንፈልግ ከሆነ ያለንን አስተሳሰብ ሰፋ ማድረግ ይኖርብናል ማለት ነው። ስለዚህ ይሄ ነገር ሀፕን ያደረገው እኮ እኔ እንደዚህ ስለሆንኩ ነው እያሉ ራስን ከመውቀስና ኔጌቲቭ ቲንኪንግ የጨለምተኝነት ሀሳቡን ራስ ላይ ከመደጋገም እና ከመጨነቅ ይልቅ የሆነባቸውን ምክንያቶች የተለያዩ ምክንያቶች ስለሚኖሩ እነሱን ለማወቅ መጣርና በእነሱ መንገድ ችግሮቹን ለመፍታት መሞከር ማለት ነው። ሌላኛው ደግሞ አብዛኛው ጊዜ ይባላል ቢኒያም ብሎታል፣ ኤክሰርሳይዝ ማድረግ ስንል እንደ በተለምዶ ብቻ የተባሉ መሮጡን ብቻ አይደለም። በምንሮጥበት ሰዓት ሙሉ ሰውነታችን አክቲቭ እየሆነ ነው የሚመጣውና አክቲቭ ሲሆን ደግሞ ስራ ውስጥ እንገባለን ማለት ነው። ከዚህ ከጭንቀቱ ይልቅ ሰውነታችን ማነቃቃት ስላለብን ወደ ማነቃቃቱ ስንገባ ነገሮችን የማድረግ አቅማችን፣ ችግር የመፍታት አቅማችን፣ ኮንሰንትሬት የማድረግ ወይም ደግሞ አስተዋይ የምንሆንበት ወይም ደግሞ በማስተዋል የምንሰራበት ነገሮች በሙሉ የተስተካከሉ ይሄዳሉ ማለት ነው። ሌላኛው ደግሞ ቀደም እንዳልኳችሁ ይሄ ሰዎች የተለያዩ ፐርስፔክቲቮች አላቸው እና ይሄ ሚስ ሪዲንጉን ለማቆም መሞከር፣ ሰዎች የሚሉበትን መንገድ እና እኛ የምንረዳበትን መንገድ ገልብጠን መሆን የለበትም። ወይም ደግሞ እኛ መረዳት በፈለግነው መጠን ብቻ ነገሮች የምንረዳ ከሆነ ከሌሎቹ ጋር መግባባትና ከሌሎቹ ጋር በሰላም የማውራትም ይሁን ከነሱ ጋር አብረው የመቀላቀል ነገር ልናጣ እንችላለን እና ወይም ደግሞ ራሳችንን እየጎዳ ነው የምንሄደው ማለት ነው። ስለዚህ ሚስ ሪዲንግ የማድረጉን ነገር ለመቀነስ መሞከር። ስለዚህ ፐርስፔክቲቮች እያንዳንዱ ቅድም ይለያያሉ ተባብለናል። ስለዚህ እያንዳንዱ ሰው ስለሚለያይ እኔም ከሌላው እለያለሁ። የሚያጋጥመኝ ነገር በሙሉ ግን እነሱን አያጋጥማቸውም ማለት አይደለም።
ኢንሰም ዲግሪ ሊለያይ ይችላል። ግን ሃንድል የምናደርግበትን ነገር ግን ማስተካከልና ነገሮቹን ወደ ጥሩ መንገድ ለማምጣት መሞከር ይኖርብናል ማለት ነው። ስለዚህ ይሄን ቦዲ ላንጉጃችንን ለማዳመጥ መሞከር፣ ሰውነታችን የሚለንን ነገር ዲስፕሌስመንት መጠቀም ወይም ደግሞ ነገሩን እዛ ከመጣበቅ ይልቅ ሌላ ነገር በመስራት ያንን ነገር ለማስቆም መሞከር፣ ሚስሪዲንጉን ማቆም፣ ሰዎች የተለያየ ፐርስፔክቲቭ እንዳላቸው ለመረዳት መሞከርና ያው የኔጌቲቭ ተቃራኒ ፖዚቲቭ ነው አይደለ? ስለዚህ ይሄ የፖዚቲቭ ቲንኪንግ መንገዶቻችንን ለማጎልበት መሞከር ማለት ነው። መልካም ነገርም እንደሚኖርና መልካም ነገር ደግሞ ብዙ ነገሮችን እንደሚሰጠን ለመቀበል መሞከር ማለት ነው። ስለዚህ በእነዚህ መንገዶች ራሳችንን ማሳደግና ከዚህ ከጨለምተኝነት አስተሳሰብ ልንወጣ እንችላለን ማለት ነው። እሺ ተመልካቾቻችን፣ ለዛሬ ያዝነው የውይይት ርዕስ በዚህ ላይ ያበቃል ማለት ነው። ሳምንት በተለየ ርዕስ እና በተለየ አጀንዳ እንገናኛለን። ያላችሁን አስተያየት እንድትሰጡን እንዲሁም ደግሞ የቤተሰባችን አባል እንድትሆኑ ሰብስክራይብ በማድረግ እንድትቀላቀሉን እንጋብዛለን። ፕሮግራሙ ጋር እኔ ካሳሁን ታደለ እንዲሁም ደግሞ ባልደረባዬ ቢኒያም ከድር ነበረን። ሳምንት እስክንገናኝ ቸርን ሰንብት።